ሰላም ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። አስቸጋሪ ነው ድርሻ። አንዱስ አሁን የገና ሰሞን ላይ ሱፐርማርኬት ገብቶ ልብስና አሻንጉሊት ምናምን የገና ስጦታዎች ምናምን ሰርቆ ሲወጣ ምናምን፣ እኔ የገና ትልቁን አሻንጉሊት ሰው ይሰርቃል፣ ፍርድ ቤት አቆሙት እንግዲህ ሰርቋል ተብሎ እና ዳኛው እውነት ነው የገና አሻንጉሊት ሰርቀሃል ሲባል መድኃኒዓለም ምስክሬ ነው ተከትሎኝ ወጥቶ ነው እሄ ደስ የሚል ምላሽ ነው። አዎ ተከትሎኝ ወጥቶ ነው ሚከተል አይነት ነውና። አዎ እና የገና ጨዋታ ሲነሳ ሁሉ የማይረሳኝ ጨዋታ ያ የፋይፍ ስታሩ ጨዋታ ምንድን ነበር? የፋይፍ ስታሩ ጨዋታ አጎቴን ፋይፍ ስታር ሆቴል የገና ሰሞን ይዤ ሄጄ እንኳን ለብርሃነ ልደቱ በሰላም አደረሰዎት ምናምን የሚል ጽሑፍ አለ በትልቁና፣ ዘርዬ ምርጫ ደረሰ እንዳለ። ኧረ አጎቴ አልደረሰም፣ ምን ነው ምን አስበ ነው የጠየከኝ ምናምን ስለው፣ አይ ምን ሆኖ ነው ብርሃኑና ልደቱ ያልወትሯቸው ገጠሙ ብዬ ነው አለ። አረ ገና ብዙ ጨዋታ አለው ገና። አድማጮች ኮሜዲያን ዘዶን እምድሹ ዳና ከዋናው ስቱዲዮ በቀጥታ ኦሊ ቴክኒኩን እያቀላጠፈ ነው ከእናንተ ጋር አሪፍ ጊዜ እናሳልፋለን። እንግዲህ በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሀል እስኪ ድንቅ ድረስ እስካሁን ያልታየ አዳዲስ መንገድ አለ። እኛ ደግሞ ዳና ኮኔክሽኖች ወደ ሀሴት ማማ በምቾት የሚያደርሰው አዲሱ የደስታ የሳቅ የኮሜዲ ፕሮግራማችን ነው። በኢትዮጵያውያን ልሳን እኔም ድርሹ ዳና ኮሜዲያን ዜዶ ስንጨዋወት ያለንን ሳንስስት በአራቱ ማዕዘን የትም የትም ሁኑ ደስታው በዳና ነው። ስንስቅ ያምራል ቀኑ አይደል እንዴ? እኛ ኢትዮጵያውያን እንኳን ተጨዋውተን እንኳን ተቀልዶ የደስታ ምንጩ ነን አይደል እንዴ ዜዶ? ማጣርጣሮ ስታያለሽ ምን ያልሽ ነው ማኪያ። ለማንኛውም ፍቅር ይሻለናል በሚለው አቋማችን እንደጸናን አስቱካ እኔ ለራሴ ፍቅር ደኮ ሰኛል ቢያነሱ ብትሉኝ አጎቴ ታመምና ቤት ይተኛል እና ጠያቂ ይመጣል። እንግዲህ ያው ፍትፍቱን ይዞ ቅቅሉን ጥብሱን ይዞ የሚመጣ ሰው አለ፣ ረጠበለ ያለ ነገር እንግዲህ ቤት ይዞ የሚመጣ ሰው አለ እና ልክ እንደዛው ደግሞ ግማሽ ኪሎ ሙዝ ይዞ መጥቶ ፍትፍትሽን ጥርግ አድርጎ የሚሄድ ሰውም አለ። እዛ አንድ ላቁ የምትባል አለች፣ ጎረቤት ናት እና ግማሽ ኪሎ ሙዝ ይዛ ትመጣለች እና ላጎቴ የመጣውን ጥብስ ጸጥ አርገው ትሄዳለች ማለት ነው። አይ አይ አለመሞቴ በጀኝ ይላል ላጎቴ በተኛበት በበሽተኛ ጎኑ ከተነሳ በኋላ ቀና ስናደርገው ብቻ እቺ ሴትዮ እንዳትመጣብኝ ይላል። ላጎቴ ተወር፣ እንደዛ አይባልም ነውር ነው። ተው ግማሽ ኪሎ ሙዝ ይዛ መታ በህይወት እያለሁ ገና ነፍሴ ሳትወጣ ጥብሴን ከበላች ነገ ደግሞ ስሞት አበባ ይዛ መታ ውርስ ትጠይቃለች። ብዙ ጊዜ ግን ሰው ለመጠየቅ ስትሄጂ ምን ይዘሽ ነው የምትሄጂው? እኔ ጁስ ነገር ይቀናኛል። ጎበዝ ነሽ። እኔ ቀልድ ይዤ ነው። አጎቴን እንደውም አንድ አጎቴ ታሞ ነው ከሾ ሄዶ ብዙ ባህል መሞት ነው መቃብር የሆነ ጨዋታ ነበረ። አየዋለ ማና ወረስካቱ ናምን ለጎረቤት ሁሉ አሪፍ አሪፍ ነገር ሰት ለነ እኔ አሁን ከአንተ ጋር ስንት ዘማቻ ይጃለሁ። ስንት ጠላት አባርናል። ለናህያኑ የምገባኝ ስ የምትግባቡት ከእሱ ጋር ነው ብ እና አስቸጋሪ ነው ድርሻ። ሰሞኑን ጫማዬ በጣም እየተገነጠለብኝ ነው። ምን እንደሆነ አላውቅም። አዎ አላይም፣ ምን እንደሆነ አላውቅም። አመሻሼ መጣራት አለብኝ። እና አጎቴን ጫማ ሰጥቶት እና አጎቴ እስኪ የምታውቅበት ቦታ ሄድና ሰጥልኝ አልኩት። ሄዶ ሊያሰፋ ይሰጥልሻል። ስንት ቢሉት ጥሩ ነው? 48 ብር ጫማ ዙር ለመስፋት 48 ብር ሲል ማደንዘዣ ወቅት ነው እንደምሰፋለን።
በጣም ፈጣኝ ነው አስቸጋሪ ነው እና ደግሞ የኦሊን ታሪክ ነግሬሻለሁ አልነገርከኝ ኦሊ አረ ወደዚህ ዞር የኦሊን ታሪክ ማማታ ባለፈው ነው ነግሬሽ አልነገርከኝ ለሊት በ9 ሰዓት ላጥላጥ ይያለ ፍሬንድ ኬት እንደሆነ ይመጣል ያ ኦሊ ማለት የኛ ቴክኒሻን ነው ማታ ዘረኛ ነው አና አንተ ሌባ ኬት ነው የምትመጣው ብሎ ፌደራል ጋማ አረ በስማ ምን ጋዜጠኛ ነኝ እኔ ጋዜጠኛ ነኝ ሬዲዮ ጣቢያ ነው የሚሄደው ማለት ቴክኒሻን ነኝ ምናምን ብሎ ሲያስረዳ ዝጋ 3 ሰዓት 6 ሰዓት ካለፈ ወዲህ ደሞ የምን ሬዲዮ ጣቢያ ነው አሁን 9 ሰዓት አይደል እንዴ ሲል እሺ ሚለው ማን ነው እሺ ሚለው ማን ነው እሺ ሚለው ማን ነው ሲል ኦ ለባሪ ኦሊ ስም እየጠፋ ነው ወይስ ወረት ነው? አቴንሽን አቴንሽን ለዳና ኮኔክሽን ድብር ታስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው ከፍ ይበል ጫወታ ከፍ ይበል ፈገግታ ከፍ ይበል ምን አጫመረ ይባላል ሙዚቃ ማለ ማግያ ደሳ ወይ ምን ልጫው ምን አው ባለፈው የሆንኩትን ለምን አላጫወትሽም ባለ አካባቢ ሌላ ታሪክ ነው ሌላ ፕሮፋይል ነው ምን ልስ ደርሳ እሺ ምን ደውለችልኝ እንዴ ወይ ወይ ካየው ሰዓት ጀመራ ለአርት ያለኝ ፍቅር አሰረጠፍ ጀመራ እኔ ደግሞ አላምንም እስቲ ማራምን ብላሉ መጀመሪያ ያ ሲሪየስ ተሞት ነው መል አው ካልዳን ይሙት ነው መል አስታማ ካልተሳሎ ምን ታረጋላ ልጅ ይሁን ተባባልን ተቀጣጥርን ተገናኘን ሻይ ቡና ነገር ምናምን ትላይ ከዛ በኋላ ሐሳቧን ጠየቀዋት እኛ አንተ አሁን ለአርቱ ቀረብ ያልከና በራይ ቲያትር አካባቢ መታቀው ሳላ ልጅ አንክል ዳዳ ደሞ ዛ ያገለግላልና ዘም ነው አረ ምንም ችግር የለም ሳያት ልጅቷ ራሱ በቃ ቆሌኔ ራቀኝ በጣም ቆንጆ ናት አይቺ ለኔ ፕራይም ሚኒስትሩንም ቢሆን ፈልጌ ማገናኛታለሁ ምናምን ነው ማለት ኦኬ ምናምን ተባብለን ተያይዘን በራይ ቲያትር እሷናው ሙዚቃ ትምህርት ላስመዘግብ ቲያትር ልትማር እንደገባን አጎቴን አገኘሁት እሺ ዘርዬ ጠፋ ምናምን በተሰብ ሰላምታ ከተለዋወጥን በኋላ እንዴት ናት ዛሬ ደሞ ሸበላ ልጅ ይዛለ እንዴት ነው ነገሩ ራስል አራ አጎቴ ከውበቷ በዘለለ ደግሞ ለጥበብ ያላት ፍቅር ታለንቷ አባቴ ምን ይያልከ ነው ለጥበብ የተሰጠች ልጅ ናት እቺ ልጅ ማለት የችግር የለም ምን አስበ መጣ ግን ዛሬ ያው እሷ አላስ መዘግባት መጥቼ ነው እናንተ ጋር እንድትማር ፈልግ ያለው ምናምን ስል ችግር የለም ግን ያኛ ጋር ለመማርም ሆነ ለማቀጠር ጥቂት ፈተና ነገር አለ ያው አንተ በኩል ግን ስለማታጂው ዛላች እንካትም ማለት አራብ ሽራጎት እሷ ማለት ሙሉ ላይፏን በጥበብ ያሳለፈች ልጅ ተፈልከውን ጥያቄ ጠይቃት አልኩት እሺ ያው አንተ በኩል ስለማታች አሁን የሚያጣራቀ አለ አንድ ጥያቄ ብቻ ጠይቅት አልፋለች አለ እናትዬ በትንፋሽ የሚሰራ መሳሪያ እስቲ ትሬድልኝ ስላት ሺሻ አለ አጎቴ ማለት በትንፋሽ የሚሰራ መሳሪያ ነው አልኩሽ ሺሻ አልኮኮ እጂ ወጂ ውሻ ተባረረች እኔም ንሳ ቀልቤ ጠፋ በምን ከሳትኝ በዛ ጉዳይ አስቸጋሪ ነው ደርሻ ወይኔ ይባላል አይባልም እኔ አልኩሽ እኮ ትራምፔት አለ ሳክስፎን አለ አረስንታ አለ ስንት ነገር አለ አዎ እና እንግዲህ አንዳንድ ጊዜ ከጥበብ ጋር በተያያዘ ብዙ ጥያቄዎች ይነሳሉ ጥበብ አፍቃሪዋን ትፈልጋለች ወይስ አፍቃሪው ነው ጥበብን ፈልጎ ማግኘት ያለበት ምናምን ይላሉ አጎቴ መልሱ ምን እንደሆነ ታውቃለሽ ያ ቆንጆ ካፌ አለ ተቀጣጥረው ይገናኙ ከጥበብ ጋር ለማንኛውም አድማጮቻችን አሪፍ ጊዜ ነው ያደረግን ያለነው ቆንጆ ጊዜ ነው ask about me ልሻለሁ ask about me yo ask about me yeah I'm a hustler I'm a hustler A B C ታየከሻል ስለኔ ታየከሻል አኔ ለባደር ነኝ አኔ ለፍቶ አደር ነኝ አኔ ደክሞ አደር ነኝ አኔ አውርቶ አደር ነኝ ABCD ያልሽ ትቀጥያለሽ አማኪ ዳና ኮኔክሽን
በዛ አጋጣሚ ዲማ ላይዲ ሚሎን ሙዙንቃ ኔክስት ላይ ትንሽያ እንግዲህ ሰሞኑን ያው ካጎቴ ጋር ተለያየ ቦታ ብሪው ነው ዞሮውና ትንሽ ወደ ጎና ቢ ፌም ምናምን ያለ ትንሽ ወደ ወቀን ነው የመጣ ነው አንዳንድ ያልፎ አልፎ ሰዎች ከኛ ጋር ፎቶ ይነሳሉ ይተዋወቁናል ምናምንና አጎቴ እናደዳል በዛ አጋጣሚ አበቱቁና አሁን የምቁና ሆነና የነን ዝና ታቃለ አለ አራ አጎቴ አቃለው ስማ እኔ ለእድር በተሰበሰበ የቀበለ እድር ህዝብ መሃል አዳራሽ ታቃለ የቀበለ አዳራሽ ስንት ሺህ ህዝብ እንደምችል ሙሉ የኛ ቀጠና ህዝብ እንደተጠቀጠቀ ነው በቃ ብቻ አንድ ወጣሁና አሁን አንተ ዝነኛ ነኝ ትላለህ የቡዛየውን ሙዙንቃ መስለኛል ወይ መስለኛል ጨነቴ በስልገና ህዝብ እንዳለፈንት በዚህ በኩል እንዳለፈንት በጣም እንዳለ ወደቀ ወይኔ አጎቴ ባድናቆት ነው ሲል ዝጋ በሙቀት ነው ያው የት ይገባል እና ዝም ከኔ በላይ ዝነኛ ነኝ ምናምን ያለኝ የፎገረ ነውና ያስቀኛል ብዙ ጊዜ ወረት ነው ከናንተ በላይ ዝነኛ እኔ ባልኖር የበረጃ ምንጫችሁ ምንድነው ከየት ይመጣ ነበር ይላል ያቀራራል አዎ ለነገሩ እነቱ ነው